ብዙ ሰው አያስፈልጋችሁ ሚንጌ የተባለውን አደገኛ ባህል ብዙ ልጆች የሚቀጥፍ ባህል ብዙ ልጆች ጨክነን እንድንጥል የሚያደርግ ባህል ለመቀየር አንድ ግለሰብ ላሌ የተባለ ግለሰብ የሰራውን ተአምር ታውቃላችሁ ሚንጌን መቀየር ሚንጌን መቀየር ላሌ በተሰኘ የቁርጥ ቀን ልጅ መስራት ከተቻለ እዚህ አካባቢ ድርቅ እንዳይመጣ ዛፍ ተክለን በኢሪጌሽን አካባቢያችን አልምተን የምግብ ዋስትና አረጋግጠን የመጣ ሰው ሁሉ በአለባበሳችን በባህላችን በዘፈናችን ብቻ ሳይሆን በምግብ ትሩፋታችንም ደስተኛ ሆኖ እንዲመለስ ማድረግ ይቻላል።